በቴክኖሎጂ ዘርፍ ለጀመረችው ተፈላጊ ስራ የ4 ሚሊዮን ዶላር ድጋፍ ያገኘችው ኢትዮጵያዊቷ ዮዲት ስታንተን You know, it's applicable to so many people. So people that are interested in the environment and obviously people that have interested in the health implications. Sheger Info. አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። Sheger Info. ታማኝ መረጃ ምንጭ። Sheger Info. ዮዲት የኮምፒውተር ፕሮግራሚንግ የጀመረችው ገና በ14 አመቷ ነው። ከሁሉም በፊት ቴክኖሎጂስት ነኝ። በህይወት ዘመኔ በቴክኖሎጂ ዙሪያ ብዙ ስራዎችን የሰራው ቢሆንም እንኳን አብዛኛውን ጊዜ የኮምፒውተር ፕሮግራም በመገንባት ነው ላለፉት 2 አመታት የኖርኩት ትላለች። ዮዲት የተወለደችው በዩናይትድ ኪንግደም ነው። አባቷ ለኢትዮጵያ ንግድ መርከብ ድርጅት ይሰሩ ስለነበር ዮዲት ከቤተሰቧ ጋር ካንዳ ሀገር ወደ ሌላ ሀገር በመዘዋወር ያደገችው። ዩናይትድ ኪንግደም ውስጥ በመወለዷና በተለያዩ ሀገራት እየተዘዋወረች በማደጓ አብዛኛውን ጊዜ በጭንቅላቴ ነው የምኖረው። ምክንያቱም መርከብ ላይ ጊዜ እንዲሁ በቀላሉ አያልፍም። ለማሳለፍ ደግሞ ብዙ የጭንቅላት ስራን ይጠይቅ ነበር ትላለች። ወደ ፕሮግራሚንግ ዓለም ስትቀላቀል በርሷ እድሜ የነበሩት ልጆች ሐሳብ ወደ ጨዋታ ያዘነብል የነበረ ቢሆንም ዮዲት ግን የመጀመሪያውን ላፕቶፕ ኮምፒውተሯን አስተማሪዋ እንደ ስጦታ ካበረከተላት ጊዜ አንስቶ ቴክኖሎጂ አላማዋ ሆነ። ያስተማሪዋ ለጋሽ መንፈስ እዚህ ማለትም ዛሬ ለደረሰችበት ቦታ እንዳበቃት ምስክርነት የምትሰጠው ዮዲት ያንን ውለታ ዘውትር ታስታውሳለች። ዮዲት ወደ አሜሪካ ሚሽገን ለትምህርት ቤት ተልካ በነበረበት ወቅት ካርል የሚባል የሁለተኛ ደረጃ አስተማሪዋ ለኮምፒውተር ፕሮግራሚንግ ያላትን ፍቅር በማየት ካገለገሉ እቃዎች መደብር የመጀመሪያ ላፕቶፕ ኮምፒውተሯን ገዝቶ እንዳበረከተላት ተናገራለች። ዮዲት ነዋሪነቷ በዩናይትድ ኪንግደም ቢሆንም አብዛኛውን ጊዜ ባህርና ውቅያኖስ ላይ ስታሳልፍ መሬት ስትረግጥ ደግሞ በኢትዮጵያና በሌሎች አገራት መካከልን ያደገችው። የኦፕን ሴንሰርስ መስራች የሆነችው ዮዲት ከፕሮግራሚንጉ ባሻገር እናትም ነኝ ትላለች። ውብና ጎበዝ ሁለት ሴት ልጆች አሉኝ። በተለይ በኮቪድ ወቅት ስራዬንም እነርሱንም ከቤት ሆኖ ማስተዳደር ለየት ያለና አስቤው የማላውቀው ተሞክሮ የሆነኝ ነው ብላለች። ዮዲትን ያለም አቀፍ ቴክኖሎጂ ድርጅት መስራችና አስተዳዳሪ መሆኗ የሚደነቅላት ቢሆንም እንኳን ለየት የሚያደርጋት ግን በተሰማራችበት የስራ ዘርፍ ብዙም ሴቶች በተለይ ከአፍሪካ የመጡና ጥቁር ሴት ቴክኖሎጂስቶች አለመኖራቸው ነው። በዚህም ሴቶች በጣት የሚቆጠሩበት ኢንዱስትሪ ለመባል በቅቷል። በዮዲት አንደበት በዚህ ዘርፍ ክፍተቱ የሴቶች በበቂ ሁኔታ አለመኖር ሳይሆን በስራው ከፍ ያለ ያለቅነት ወይንም ኃላፊነት ደረጃ ላይ የደረሱ ሴቶች አለመኖራቸው ነው። ይህንንም ስታስረዳ አብዛኛውን ጊዜ ስራውን ስለማይችሉት ወይንም ስለሌሉ ሳይሆን እይታው እነርሱ ላይ ባለመሆኑና የእድገት እድሎች ብዙም ስለማይከፈቱላቸው ነው ብላለች። አክላም በህይወቴ ሴት ስለሆንኩኝ አልችልም የሚል ስሜት ተፈጥሮብኝ አያውቅም። እድለኛ ሆኜም የነበርኩበት ትምህርት ቤትም ትችላለች በሚል ስሜት ያሳደገን ሲሆን የሚያበረታታ እንጂ የሚያደናቅፍ አልነበረም በማለት የ4 ሚሊዮን ዶላር የገንዘብ ድጋፍ ተቀባይ ብቸኛዋ ጥቁር ኢትዮጵያዊት ሴት ለመሆን ያበቃት ይህ እንደሆነ ትገልጻለች። ቀጥላም ልክ እንደማንኛውም የስራ ዘርፍ ሲስተሙ ችግር ስላለበትና ከዚያም በተጨማሪ ደግሞ የምንሰራው ስራ ለማራመድ ገንዘብ ይጠይቃል። ገንዘቡም ለኢንዱስትሪው ለድርጅቶቹ በፈንድ ድጋፍ መልክ የሚሰጠው እናም ከተመደበው ገንዘብ አብዛኛውን ጊዜ 0.02 በመቶውን ብቻ ነው በጥቁር ሴት የተመሰረቱ የቴክኖሎጂ ድርጅቶች የሚያገኙት ስትል ታስረዳለች። ገና ስጀምር በወንድ ስምና ፎቶግራፍ ነበር በተለያዩ የፕሮግራሚንግ መድረኮች ላይ እሳተፍ የነበረው። እናም ብዙዎች ለረጅም ጊዜ ወንድ መስላቸው ነበር። እኔ ማንነቴን እንዳያውቁ ነበር ይህንን ያደረኩት። ማለትም ከደህንነት አንጻር የምትለው ዮዲት በቴክኖሎጂ ዓለም አብዛኛው ሰው ሱዶኒም ወይም የሐሰት ስም እንደሚጠቀሙ ትጠቅሳለች። ሴቶችን አትችሉም ማለት እንደ ኃጢአት መቆጠር አለበት የምትለው ዮዲት አትችሉም ሲባል ማንም ሰው ያለመቻል ስሜት ይፈጠርበታል። ደግሞም የአይምሮን ሰላምና ጤናም ጭምር ይነሳል። ስለዚህ ትችላላችሁ በማለት ሰውን ማበረታታት አስፈላጊ ነው።
ትላለች። ዮዲት ለተለያዩ ድርጅቶች የሰራች ሲሆን የራስዋን ድርጅት እንድታቋቁም የገፋፋት እናት መሆኗ እንደሆነ ተናግራለች። በዚህም ኦፕን ሴንሰርስ የተሰኘውን ድርጅት የመሰረተችው እንደ አውሮፓውያን አቆጣጠር በ2013 ነበር። ለሌሎች የቴክኖሎጂ ድርጅቶች አማካሪ ሆና በመትሰራበት ወቅት እንደ ጊዜ ማሳለፊያ ከጎን ያሳድርጋው እንደነበር የምትገልጸው ዮዲት አሁን ግን ዋና መተዳደሪያዋ እንደሆነ ትገልጻለች። ኦፕን ሴንሰርስ እንዴት እንደተጀመረ ስታብራራም ልጇ ድክ በመትልበት ጊዜ በጣም ኃይለኛ አስሚዟት ለመተንፈስ በተቸገረችበት ወቅት መፍትሄ ይሆናል የምትለውን ነገር ስታወጣና ስታወርድ ነበር የድርጅቷ ሐሳብ የተጠነሰሰው። እንዴት ስትባልም ዮዲት በወቅቱ ያየሩን ሁኔታ የሚለካ ሶፍትዌር ፕሮግራም በመስራት በሰፈሯ የተለያዩ ቦታዎች ላይ ተገጥማቸዋለች። ከዚያም የልጇ አስም የሚነሳበትን ጊዜና በዚያኑ ሰዓት ላይ ያለውን ያየር ሁኔታ በማጥናት ምን አይነት ነገሮች የልጇን አስም እንደሚቀሰቅስባት ለማወቅ ቻለች። ይህን ጥናት ዮዲት ታካሂድ የነበረው በትርፍ ጊዜዋና ከስራ ሰዓት ውጪ ቢሆንም የምታገኛቸውን ውጤት በበይነ መረብ በማሳተም በዓለም የተለያዩ ክፍሎች ያሉ ሰዎች በስራዋ ውስጥ ይሳተፉ እንደጀመር ትናገራለች። ከእነርሱም መካከል ከጃፓን፣ ከአሜሪካና ከሌሎችም አገራት የአየር ሁኔታ መረጃ በማሰባሰብ ጥናታቸውን እያካሄዱ በነበረበት ወቅት አንድ ባለሀብት የመስሪያ ቤቱን የአየር ሁኔታ የማሻሻል ፍላጎት እንዳለውና ጉዳዩን አጥንታ መፍትሄ እንድታቀርብለት አማከራት። በዚህ የተጀመረው ስራ የኦፕን ሴንሰር ደንበኞችን እያበዛ መጥቶ አሁን የድርጅቷ የሙሉ ጊዜ አስተዳዳሪ ሆና እየሰራች ትገኛለች። ዮዲት እንዴት የ4 ሚሊዮን ዶላር ድጋፍ አገኘች? ዮዲት በቴክኖሎጂ ዘርፍ የገንዘብ ድጋፍ ለማግኘት ፈታኝ መሆኑን ስታስረዳ ኢንዱስትሪው በነጭ ወጣት ወንዶች መሞላቱን ታነሳለች። በመሆኑም ከተፎካካሪዎቿ የሚጠበቀውና ከአንዲት ጥቁር ኢትዮጵያዊት ሴት የሚጠበቀው ማስረጃ እኩል አለመሆኑን ትገልጻለች። ስለዚህ እኛም ጥቁር ሴቶች ደግሞ የድጋፍ ገንዘብ በ0.02% ብቻ ወደ እኛ ሊመጣ እንደሚችል ያወቅን ስራችንንም ማስረጃችንንም ድርጅቱ ከተቋቋመበት ጊዜ አንስተን ማጠንከር እንዳለብን እናውቃለን። እሱን ነው የምናደርገው ስትል ታክላለች። በመቀጠል የገንዘብ ድጋፍ ማግኘታችን የስራችንን ጥራት የሚያስመሰክር በመሆኑ ትልቅ ደስታ እንዲፈጠርልን ከማድረጉ ባሻገር ሌሎች ደንበኞችን የምናገኝበትና ስራችንን የምናስቀጥልበትም ስም ጥለን እያለፍን ነው በማለት ታስረዳለች። በአሁን ጊዜ የስራ ወይንም የስራና አካባቢዎች ሁኔታ እየተቀየረ እየመጣ በመሆኑ አሰሪዎች ወይንም ድርጅቶች አብረው መቀየር እንዳለባቸው ትመክራለች። በተለይ በኮቪድ ወረርሽኝ ምክንያት በስራ ቦታዎች ያለውን አየር መቆጣጠሩና የማጥናቱ ስራ በይበልጥ አስፈላጊ የሆነ ነው። ዋናው አላማችን ሰው በሚሰበሰብበት በማንኛውም ስፍራ ያለው አየር ንጹህና ጤናማ እንደሆነ ማጣራት ነው ስትል ስራዋን ትገልጻለች። የኦዲት ስራ የዓለማችን የወቅቱ ሁኔታ የሚፈልገው መፍትሄ መሆኑን የተገነዘቡት ክሬን ቬንቸር ፓርትነርስ የተባሉ የቴክኖሎጂ ኢንዱስትሪ ባለሀብቶች ስራዋን እንድታስፋፋ 4 ሚሊዮን ዶላር በመስጠት አብሯት እየሰሩ ነው። ዮዲት ለአመታት እየገነባችው ተቋሟ አሁን በዓለም ዙሪያ የመታወቅና የመፈለግ እድልን እያገኘ ነው። በዚህም የስራ ውጤቷ በዩናይትድ ኪንግደም፣ በአውሮፓ ሀገራት ውስጥና በሰሜን አሜሪካ ተፈላጊነታቸው በከፍተኛ ሁኔታ እየጨመረ ነው። ከዚህ ባሻገር ዮዲት ስራዋ ወደፊት በተለያዩ አፍሪካ ሀገራት ውስጥ የማስፋፋት አላማም እንዳላት ተናግራለች። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ